ሰላም ውድ የፕሬዘንስ ቲቪ ተመልካቾቻችን እንኳን ለኢትዮጵያ 2017 ለአዲስ ዓመት በሰላም አደረሳችሁ። ዛሬ በፍሬሽ ፒክ ሱፐር ማርኬት እገኛለሁ። ይሄ ሱፐር ማርኬት በጉድ ሳማሪታን ኦርጋናይዜሽን በሚረዱ ሴቶች የተዘጋጀ የባልትና ውጤቶች፣ ፍራፍሬዎች፣ የተለያዩ ነገሮች አሉ። እሱን አስጎበኛችኋለሁ። ቆይታችሁ ከኛ ጋር ይሁን። በግቢያችን ውስጥ ያሉ ቦታዎችን ኢፌክቲቭሊ ለመጠቀም እየሞከርን ነው ያለነው። ምንም አይነት ስፔስ እንዳይባክን ያለውን በአግባቡ ተጠቅመን አንደኛ ይሄንን ለሴቶችም ስራ እናስተምርበት ስለሆነ እንደዚህ እንደምታዩት የተለያዩ አይነት የጓሮ አትክልቶችን እንተክላለን። ምግባችንን ደግሞ እዚህ ግቢ ያሉ ተጠቃሚዎች ምግባቸውን ከዚህ ያገኛሉ። አንደኛ ይሄ ጤናማ ምግብ ነው የምናገኘው። ራሳችን የተከልነውን ራሳችን የዘራነውን ነው እየበላን ያለነው። ተመልካቾቻችን ተመልሰን መጥተናል። ኳላ እንደምትመለከቱት ይሄ በጉድ ሳማሪታን በሚረዱ ሴቶች የተዘጋጀ ጥራጥሬዎች አሉ፣ የባልትና ውጤቶች አሉ፣ ለሀገር ውስጥና ለኤክስፖርት ስታንዳርድ የሚሆኑ የባልትና ውጤቶች አሉ። ባልትና የምናዘጋጅበት ክፍል ነው። እዚህ ውስጥ ባልትና ይዘጋጃል። የተለያዩ አይነት የኢትዮጵያ ባህል ቅመማ ቅመሞች፣ ሁሉም አይነት ቅመማ ቅመም ይዘጋጃል። በርበሬ፣ ሽሮ እዚህ እናመርታለን። ሶ እነዚህ ሴቶች እንዲህ አይነት ሙያ ለምደው ቢወጡ በሚወጡበት ጊዜ ጥሩ ስራን ያገኛሉ፣ ጥሩ የስራ እድል ይፈጥራል። እሺ፣ ዛሬ በፍሬሽ ፒክ ሱፐር ማርኬት እንገኛለን። እዚህ ያለውን ነገር ብታሳይን፣ ምን ምን እንዳላችሁ፣ ምን ምን በእናንተ እንደሚመረት እንድትነግሪን ነበር። እነዚህ እዚህ ጋር የምታያቸው እያንዳንዱ ነገሮች በጉድ ሳማሪታን በጎ አድራጎት ድርጅት ውስጥ በሚገኙ ከጎዳና ላይ የተነሱ ሴተኛ ዳሪዎች፣ ከተለያየ ቦታ ላይ የተነሱ ሴቶች አሉ። ሰልጥነው ይሄ እድል ተመቻችቶላቸው እነዚህ ምርቶች እንግዲህ ከነሱ ነው። እያንዳንዱን ባስጎበኝሽ የባልትና ውጤቶች አሉ። በርበሬ፣ ሽሮ፣ ቡላ፣ የአጥሚት እህል፣ በሶ አለ። ለሀገር ውስጥ ገበያም እንደገና ደግሞ ለውጭም እንዲሆን ተመቻችቶ ነው። ይሄ ከላይ የምታዩ ማሸጊያው በተለያየ ነገር ቆንጆ ነው የምናየው፣ ለኤክስፖርት የተዘጋጀ ሲሆን ከታች ደግሞ የምናያቸው ለሀገር ውስጥ ገበያ ምርት ነው ማለት ነው። ለዚህ እዚህ እንደምታዩት ሽሮ አለ፣ በርበሬ አለ፣ በሶ አለ፣ ቆሎ አለ፣ ዳቦ ቆሎ አለ። ይሄ ደግሞ የኛ ብራንድ ነው። ውመንስ ኢምፓወርመንት ይላል ወይ ደግሞ ዊ ይላል። ዊ ማለት እኛ ማለት ነው። ያው እኛ ሴቶች እንችላለን፣ እንሰራለን። እዚህ ጋር ለምሳሌ የታሸገ የሚታየኛለ፣ ይሄ ምንድን ነው? እስቲ ስለዚህ ማብራሪያ ስጭን። እሺ፣ ይሄኛው ሽሮ ነው። የአተር ሽሮ ነው። ለኤክስፖርት ተደርጎ የታሸገ ነው። እኔ እጅ ላይ ደግሞ የምታዩ በርበሬ ነው እና ይህም ለኤክስፖርት ነው። ይሄ ደግሞ ለሀገር ውስጥ ገበያ ሆኖ ቡላ ነው። እነዚህ የባልትና ውጤቶች በማን ነው የተዘጋጁት? በጉድ ሳማሪታን በጎ አድራጎት ድርጅት ውስጥ ባሉ ከጎዳና ላይ በተነሱ ሴቶች። እንደምናየው እነዚህ ምጣዶች እነዚህን ቅመማ ቅመሞች ለማምረት የሚሆኑ ምጣዶች ናቸው። ለመቁላት ምን ለማድረግ የምንጠቀምባቸው ምጣዶች ናቸው። ይሄ በጣም ንጹህ ቦታ ነው። እንደምታዩት በጣም ንጹህ ነው፣ ኒት ነው። በጣም በንጽህና እዚህ ማንኛውም አይነት የባልትና ውጤት ቅመማ ቅመም፣ ሁሉም አይነት ነገር ይመረታል ማለት ነው። እነዚህ ቅመም ለመፍጨት የምንጠቀምባቸው እቃዎች ናቸው። ቅመም ለመፍጨት ይህንን ደግሞ ለማሞቅ የምንጠቀምበት ነው። እነዚህ ቅመማ ቅመሞች ናቸው። ኮረሪም አለን፣ መከለሻ አለን፣ ጥቁር አዝሙድ አለን፣ ቁንደ በርበሬ አለ፣ ድንብላል አለ፣ የተለያዩ ጅንጀር ፓውደሮች አሉ፣ ጋርሊክ ፓውደሮች አሉ። እነዚህ ነጭ ሽንኩርት ነው። በዚህ ጅንጀር ፓውደር እናዘጋጃለን። ሁለተኛ ደግሞ ሽሮ በርበሬ ለማዘጋጀት እንጠቀምበታለን። ይሄ ገብስ ነው። እነዚህ የቅመሞችን ፓክ የምናደርግባቸው ማቴሪያሎች ናቸው።
እነዚህ ደግሞ የባልትና ውጤት ነው። ቁንዶ በርበሬ፣ ኮሮሪማ፣ ዝሬን የምትያቸው በጠቅላላ የአበሻ ቅመማ ቅመሞች አሉ ማለት ነው። ቁንዶ በርበሬ አለ፣ የሻይ ቅመም አለ፣ ኮሮሪማ አለ፣ ዝንጅብል አለ። ለሻይም ወይ ለወጥም ማድረግ ይቻላል። የተለያዩ ቅመሞች እንደምታያቸው ለኤክስፖርትም ለአገር ውስጥ ገበያም ተዘጋጅተዋል ማለት ነው። እነዚህ ፓኪንግ ማቴሪያል ናቸው። ይሄ የማር ነው፣ የማር ምርት ነው። እዚህ ግቢ የተመረተ ማር ነው። እንዳሳየዋችሁ የማር እርሻ አለን፣ ቀፎዎች አሉ። እዚህ ግቢ ያሉ ሴቶች ደግሞ በዚህ የስራ እድል ያገኛሉ እና በዚህ ግቢ የተለያየ አይነት ስራ ይሰራል። ከምናመርተው ምርት ውስጥ ይሄ አንዱ ማር ነው። ይሄ በጣም የተጣራ ኦርጋኒክ ማር ነው። ምንም አይነት ባዕድ ነገር ያልተቀላቀለበት ንጹህ ማር ነው። በጣም ኳሊቲ ነው። በጣም በንጽህና የሚሰራ ነው። እንደምታዩት ይሄ ማምረቻ ክፍላችን ራሱ በጣም ቬሪ ኒት ነው። በጣም በጥንቃቄ ነው የምናመርተው። ይሄንን ማር ሜቢ ልታገኙ ትችላላችሁ ገበያ ላይ። ይሄን ማር በምትገዙበት ጊዜ ሴቶችን እንደምትደግፉ እያሰባችሁ ይሄንን ታደርጋላችሁ። አሁን ይሄ የምመለከተው ማር ለኤክስፖርት ደረጃ ነው የተዘጋጀው። ስለዚህ መቅመስ እንችላለን? ይቻላል። እሺ፣ እንቁላል አለ በጉርሳ ማርሳን ማዕከል ውስጥ የተዘጋጀ ከ400 በላይ የሆኑ ዶሮች አሉ። በዛ ውስጥ ደግሞ እንቁላል ማምረት ጀምረናል። ዶሮቹ እንቁላል መስጠት ጀምረዋል። እንግዲህ እንቁላልም አለ ማለት ነው። ቅድም መግቢያ ላይ ስገባ የተለያዩ የበግ የፍየል ስጋዎች እንዳሉ የባልትና ምርቶች ፍራፍሬዎች እንዳሉ ፖስተሩን አይቻለሁ እና እነሱን ብታስጎበኘን። እሺ፣ እነዚህ ምን ምንድን ናቸው? እስቲ ይህኛው የአበሻ ዶሮ የተበለተ የአበሻ ዶሮ ነው። እነዚህም እዚሁ የጉድ ሳማሪታን ማዕከል ነው የሚዘጋጁት። ያው እንደምታዩ እዚህ ጋር ሽንኩርት አለ። ኪሎ እንግዲህ 120 ብር ነው። ሌላ ቦታ ላይ 130 140 ሊሆን ይችላል። አሁን ባል ስለሆነ እኛ ጋር 120 ብር ይገኛል። እዛ ጋር ደግሞ ባሮ ሽንኩርት አለ፣ 60 ብር ነው ኪሎ እስሩ ማለት ነው። ቲማቲም አለ፣ 70 ብር ነው። እዛ ጋር ቃሪያ አለ፣ እሱም ቅናሽ ነው። ፖስጣ አለ። እነዚህ ነገሮች ምርቶች በጠቅላላ እዚህ ጋር የምታያቸው በግቢ ውስጥ ነው፣ በድርጅቱ በጉድ ሳማሪታን ማዕከል ግቢ ውስጥ የሚመረቱ ናቸው፣ ከሽንኩርቱ ውጪ ማለት ነው። በቆሎ እሸትም ከግቢ ነው የሚመጣው። ሮዝመሪኖም አለ ግቢ ውስጥ። ካሮት አለ፣ ጅንጅብል፣ ነጭ ሽንኩርት 300 ብር ነው፣ 320 ብር ነው። እዚህ ጋር ደግሞ ጅንጅብል 75 ብር ነው ኪሎ፣ ተመጣጣኝ ነው። እዛ ጋር ዝኩኒ አለ 75 ብር ነው። ጥቅል ጎመን 25 ብር ነው፣ ተመጣጣኝ ናቸው ዋጋቸው። ድንች አለ፣ ስኳር ድንች አለ፣ ቀይ ስር አለ። ስለዚህ እነዚህ አትክልቶች ሁሉ ከሽንኩርት ውጪ በማዕከሉ የሚዘጋጁ ናቸው ማለት ነው። በማዕከሉ ውስጥ የሚመረቱ ናቸው ከሽንኩርትና ከሎሚ ውጪ ማለት ነው። ሁሉም ነገር እዛ ግቢ ውስጥ አለ። በሴቶቹ ነው የሚመረተው። የነገ የተለያየ ስልጠና ወስደዋል። በስልጠናው መሰረት የተለያየ በችሎታቸው ያመርታሉ ማለት ነው። ምርቱ ደግሞ ያው ለሰው ለህዝቡ ጠቅሟል ማለት ነው። ሰላም ውዴ ፕሬዘንስ ቲቪ ተመልካቾቻችን፣ ዛሬ በፍሬሽ ፒክ ሱፐር ማርኬት በጉድ ሳማሪታን በተዘጋጀው ሱፐር ማርኬት ውስጥ ጉብኝት አድርገን ነበረ። ይሄ ሱፐር ማርኬት በጉድ ሳማሪታን ኦርጋናይዜሽን የሚመራ ሴቶችን እና ህጻናቶችን ከጎዳና ላይ በማንሳት በማዕከሉ ስልጠና እንዲያገኙና ራሳቸውን እንዲችሉ የተለያዩ ሙያዎችን ሰልጥነው ራሳቸውን እንዲችሉ የሚያደርግ በዶክተር መክሊት የሚመራ ድርጅት ነው። ይሄ ድርጅት ደግሞ ዛሬ ፍሬሽ ፒክ በሚል ሚኒ ሱፐር ማርኬት ከፍቶ ይገኛል። ለበዓል የሚሆናችሁ እያንዳንዱ ነገሮች እዚህ አሉ። እነዚህን ሴቶችን ለመርዳት ለበዓል የሚሆናችሁን ነገር መታችሁ ከዚህ እንድትገበያዩ እጋብዛችኋለሁ። ስለነበረን ቆይታ እጅግ አድርገን እናመሰግናለን። ከኛ ጋር ስለነበራችሁ መልካም የአዲስ ዓመት ይሁንላችሁ። ላለው በድጋሚ ሰላም ሁሉ